ለሰ አዲስ ነው ለተሰኙ ነው እስከ 10 አብረንን አዳዲስ ነገሮችን ከሀገሩስና ከባህር ማዶ እየነገርናችሁ ዜማ እየተገባበዝን እስከ 10 አብረናለን። ብዙ ጊዜ ያው ክስ ይሰማል፣ ፍርድ ደግሞ አይሰማም። አዲስ የወጣ ወሬ አለ፣ ገንዘብ በማጭበርበር ዶላርን መነዝራለን በሚል ወደ 1 ሚሊዮን ብር አካባቢ ነው እንግዲህ በማጭበርበር የተከሰሱት። የፍርድ ሂደቱ ተሰምቷል፣ ወደ በኋላ ላይ እሱን በተመለከተ እናወራለን። ማለት የሆነ ተያዙ እንጂ ተፈረደ የሚለው ነገር ብዙ የለም ለሚለው መልስ የሚሰጥ ይመስላል። አዎ ከዛ ውጪ ጋዜጦች ወሬንም እንቃኛለን። እስኪ እንደው አዲስ የሚወጣ ህግ ነው ረቂቅ አልኮልና በአልኮል ለመተንባሆ ላይ ኤክሳይዝ ታክስን ከፍ ለማድረግ አሁን ካለው አዎ፣ ብዙ ጊዜ የሲጋራ ዋጋ በጣም አነስተኛ መሆን ያጫሾችን ቁጥር እንዲጨምር አድርጎታል የሚባል ነገር አለና ምናልባት ለወደዱ ትንሽ ሊቀንስ ይችላል። ግን ይሄ የእንትን ጉዳይ የሚመስለኝ አ በሌሊቱም በሰለጠኑትም ዓለማት እነዚህ ሁለት ነገሮች ታክሳቸው ከሌሎች ጉዳዮች ይለያል። ታክሳቸው ከፍ ያለ ነው። አሁን ባለው የኢትዮጵያ መንግስት የታክስ ስርዓት ደግሞ ኖርማሊ ኤክሳይዝ ታክስ የሚጣልባቸው አይተሞች አሉ። ያው ኤክሳይዝ ታክስ ዞሮ ዞሮ አላማው ይሄ የግብር ዘርፎች አሉ፣ የታክስ ካታጎሪ የታክስ ቤዝ የሚባለው ነገርና አሁን ለምሳሌ በጣም ኤክስትሪምሊ ገንዘብ ታክስ ኖርማሊ ለመንግስት ገንዘብ ማስገባት ነው አላማው። ስለዚህ አንዳንዱ ግን ከታክሱ ጀርባ አሁን የትርፍ ግብር ስለተረፍሽ ስለሰራሽ ተከፍያለሽ ብዙ ጀስቲፊኬሽን አለ። ኤክሳይዝ ከገቢም ባሻገር ማህበረሰብ ውስጥ በተለያየ ነገሮች መረጋጋት ወይም ባላንስ እኩሌታ የሆነ ነገሮች ለማስተካከል ሁሉ አላማ ይውላል ኤክሳይዝ ታክስ። እና ኤክሳይዝ ታክስ የሚጣልባቸው እቃዎች ከገቢነቱ ባሻገር እቃዎቹ ወደ ሀገር ውስጥ እንዳይገቡ ወይ ደግሞ ገበያ ላይ በጣም ገነው እንዳይታዩ ላለማበረታታትም ጭምር ነው ኤክሳይዝ ታክስ እንደ አላማ የሚደረገው። በአብዛኛው ለምሳሌ የቅንጦት እቃዎች ላይ ኤክሳይዝ ታክስ ይጣላል። አንድም በማህበረሰብ መሀል ያለውን ልዩነት ላለማስፋት፣ ሁለትም ደግሞ ያን ያህል ከፍለሽ 20 ሚሊዮን ከፍለሽ አንድ ጋር አንድ ሁለት በር መኪና መገዥ ከሆነ 6 ሚሊዮን ነገር ለመንግስት ብከፊም አትጎጂም አለሽ ማለት ነው። ከሚሆን ነው ሽቶ አሁን በጣም ኤክስትሪምሊ ውድ ሽቶ የመቶ ሺህ ብር ሽቶ ብታረጊ ኖርማሊ እሱን የሚያክል ዋጋ ልጠይቅ ትችላለሽ። ምክንያቱም ማህበራዊ እሴት የለውም። አንቺ ሽቶ መቀባት ኡጋንዳን አይሸጣት አንቺ ስትቀርቢ ኬንያን። ስለዚህ ይህም ነገር ላለማበረታታት ነው ኤክሳይዝ ታክስ የሚጠራው። እና አሁን ባለው እንትን እንግዲህ ቢሉ ወይም ረቂቁ የቀረበው ለሚኒስትሮች ምክር ቤት ነው፣ ውይይት እንዲደረግበት ነው እንትን የቀረበውና ከዚሁ ጋር ተያይዞ በአልኮልና በትንባሆ ምርቶች ላይ ከፍ ያለ ኤክሳይዝ ታክስ እንዲደረግ ከሚለው ጋር በትምህርታዊ እቃዎች ላይ ያለውን ታክስ፣ በላውንደሪ ማሽን ለግለሰብ የሚያስገባው ዲሽ ዋሽንግ ወይ እቃ ማጠቢያ ማሽኖች፣ እነዚህ እንደ ቅንጦት በፊት እቃ ምናጥበያው በመዘብዘፊያ ስለሆነ ያ እንደ ቅንጦት ታይቶ እዚህ ገብቶ ነበር። አሁን ግን ጊዜው ስለሆነ እነዚህ ነገሮች እንዲወጡ አፕዴትም ስላልተደረገ ነው ለረጅም ጊዜ ስላልታየና በፊት በማሽን ማጠብ የቅንጦት ታዲያ እንጂ ያለህ ተብሎ አዎ ከቦምባ መሰብሰብ ያለ 50% እና እነዚህ እንዲወጡ። ከዛ በተጨማሪ ደግሞ የፌስታል ፕላስቲክ ባግ የሚባለው ላይም የኤክሳይዝ ታክስ እንዲጣልበት ነው። አሁን ያለው እንግዲህ ፌስታልን ከእንትን ውጭ ለማድረግ ከገበያ ውጭ ለማድረግ ነው። እና ምክንያቱም ከአካባቢ ብክለት አንጻር ቢሆን ፌስታል ትልቁን ሚና የሚጫወት ስለሆነ ከዛ ጋር ተያይዞ ፌስታልም እንዲወጣ የሚል ነገር ነው። እና ይሄ ቢል በዝርዝር ነው የቀረበው፣ እንግዲህ መጠኖችም ቀርበዋል። በአብዛኛው አሁን ያለው እንግዲህ 19 አይነት እቃዎች ላይ ኤክሳይዝ ታክስ የተጣለባቸው ከአውቶሞቢል ጀምሮ እስከ ሰዓት የእጅ ሰዓት ድረስ የሚደርሱ ናቸው። መጠኑም ከ10% እስከ 100% 100% ማለት እጥፍ ነው። ለምሳሌ ለዛ 100 ሺህ ብር ትከፍላለህ። እና አሁን ኤክሳይዝ ታክሱ የአንድ ምርት የፕሮዳክሽን ዋጋው ነው የሚባል አለ። አሁን አንድ ውሃ ቢሆን አንድ ሊትር ውሃ ለማምረት የምታወጪው ዋጋ አለ። እዛ ፕሮዳክሽን ዋጋ ላይ ኤክሳይዝ ታክስ የሚጣልባቸው አሉ። ሁለተኛ ደግሞ የገበያ ላይ ያለው የመሸጫ ዋጋ 10 ብር ከሆነ 10 ብሩ ላይ ኤክሳይዝ ታክስ የሚጣለው። እንደዚህ ሲሆን ከአምራቹ እስከ ገበያው ድረስ በሚደርሰው ትስስር መሀል ያሉ ሰዎች አሉ፣ አከፋፋይ እንደዚህ አሉ። ስለዚህ ፋይናል ዋጋ ላይ ኤክሳይዝ ታክስ ከጫንሽና ከጨመርሽው እነዚህ ሰዎች ታወጫቸው ይወጣሉ ከእንትን ውስጥ። እሱ እንደ ሳይድ ኢፌክት እንደ ጉዳት ብዙ ሰዎችን ከእንትን ውጭ ያደርጋል የሚል ነገር ነው። አሁንም ቢሆን በአልኮል እና በትንባሆ ላይ የታሰበው ኤክሳይዝ ታክስ የቀረበው ቢል ከመሸጫ ዋጋው ላይ ነው ኤክሳይዝ ታክስ የሚታሰበው።
ገበያ ላይ ካለው ዋጋው ላይ ኤክሳይዝ ታክስ ተሰበልና በአማካኝ ይሄ ነገር ጸድቆ ከሄደ የቢራ ዋጋ በአማካኝ 60 ብር ይሆናል። ያን ጠርሙስ ቢራ ዋጋ ማለት ግሮሰሪ ሊድራፍት እንበጣ ድራፍት 30 ነው። ድራፍት 30 ነው። ቆይ ቢራ የት 60 ብር ሱቅ? አዎ ያማከ ወጋ ማለት ገበያ ላይ ያለው ማለት ፋንሲ ወንድ ቦታ ማለት ከዛ ነው። አሁን ግን በቢራ ላይ ተጣለው 50% ቢራ 60 ብር 50% ኤክሳይዝ ታክስ አለበት ኦሬዲ። አሁን ለውጡ እስከ 100% ይደርሳል። አይ ቶሎ ለጣጣሚል ሰው ስለማ አይ ለውጡ አሁን 100% ይደርሳል። ኤክሳይዝ ሲደርስ እንደዛ አይነት ዋጋ ይመጣል ማለት ነውና ይሄ ነገር እንግዲህ አሁን ኢኒሻሊ እንደመመሻ ረቂቁ ቀርቦ ውይይት ላይ ነው ያለው። የመሸጫ ዋጋዎች ላይ ይጣልባቸው የሚሉት ትንባሆ ላይ እስከ 75% ድረስ ከመሸጫ ዋጋው ላይ እንዲጣል 75%? አዎ 75% ማለት እንግዲህ አንድ ብር ማርኬት ላይ የሚሸጥ ነገር 1 ብር ከ75 ይሆናል ማለት ነው። ወይ 10 ብር የሚሸጥ 17 ብር ከ50 ይሆናል። ብዙ ነው እሱ። እና እነዚህ ነገሮች እንዳልኳቸው ቅድም ፐርፖዙ ላለማበረታታት አሁን የኬንያን ኤክስፒሪየንስ ሪፖርቱ ጠቅሷል። እና የኬንያ ልምድ ሲታይ ቢራ ላይ 43% ኤክሳይዝ ጨምረዋል። እና ይሄ አዎንታዊ ውጤት ነው ያመጣው። አንደኛ በመንግስት ገቢ ላይ አዎንታዊ ውጤት ነው ያመጣው። ምናልባት አሉታዊ ውጤት ከተባለ በዚህ ትስስሩ ሰንሰለቱ ከአምራች እስከ ገበያ እስከሚደርስ ያሉት መሀል ላይ ያሉት ተዋንያን አከፋፋይ ሆኑ ምኑ እነሱ ነገሮች ላይ ያመጣው በብዙ ሚሊዮን ዶላር የሚቆጠር ሽልንግ የሚቆጠር ጉዳት ደርሶባቸዋል ወይም ኪሳራ ደርሶባቸዋል ተብሎ ያ ፈገጋ ውጭ ይሆናል ኦብቪስሊ። ስለዚህ እሱ እንደ ጉዳት ታይቷል። ከዛ ውጭ ግን አሁን እኛ አምራቾች የሚሉት ብዙ ጊዜ በምርት መጠን ቢጣል ነው እንጂ ቢሻለው በገበያ ዋጋ ላይ አይደለም። ይህን ያህል ምርት አሁን አንዳንዴ አልኮል በትልቅ ቮሊዩም ስታመርት ኤክሳይዝ ታክስ ይጣላል። ትንሽ ቮሊዩም ሲሆን ኤክሳይዝ ታክስ አይጣልም። አሁን ግን ሁሉም ነገር ላይ ነው ስለተባለ በምርት መጠን አነሰም በዛም አዎ አንድ ጠርሙስ ማምርት ማምርት እንግዲህ አሁን ያለው ረቂቅ ነው የቀረበው። ረቂቁ ውይይት እየተደረገለት ነው። በነገራችን ላይ በአማካኝ አንድ በአዋቂ እድሜ ያለ ኢትዮጵያዊ 12.6 ሊትር አልኮል በዓመት ይጠቀማል ተብሎ ይታሰባል። ከዚህ መሀል የቢራ መጠን 55% ሆን ይዛል አልኮል መጠን ሲባል 45 ነው። ሌሎች እንግዲህ እኔ በጊዜ እዚህ በላይ አንቺ ቁስሉ ነው አልኮል። አሁን የቀረበው ቢል እንግዲህ የተለየ ነገር ያመጣል ወይም ደግሞ ለውጥ ሊያመጣ ይችላል ተብሎ እጅግ ተስፋ ይጣለበት ነው ውይይት ላይ ነው ያለው። ያው ይታወቃል ኤክሳይዝ ታክስ ብዙ ጊዜ ብዙ ሀገሮች ላይ አለ። እንደ ገቢ መሰብሰቢያም ሳይሆን ልክ እንደ ቅጣት እንደምትሉት እንደምንለው ይሄ ትራፊክ እንዳያበረታታ ማለት ነው። አዎ እና እንደዛ ነው እንዳያበረታታም ነው አላማው። ስለዚህ የተወሰኑትን ነገሮች ከዚህ ውስጥ መውጣት ያለባቸውን ካታጎሪዎች አውጥቶ አንዳንድ እቃዎችን አውጥቶ በነ ቶባኮ ላይ በነ አልኮል ላይ ደግሞ ከሰባሉስ ከአሁን በፊት የቅንጦት የተባሉት መሀል የቅንጦት በጊዜ ሂደት ያልሆኑ ተለይተው መሰረታዊ ነገር ቅድም የተባለው ማለት ነው። የላውንደሪ እቃው ለግል አገልግሎት የሚሄድ የእቃ ማጠቢያ የቅንጦት እቃ ነበር ከሆነ እና ታደማ ላውንደሪ ቤት እኮ ነፋዘር ሱፍ እኮ ላውንደሪ ቤት ያሳጥብ ነበር። እሱም ቢሆን ሰርግ ሲደርስ ኦኬዥናሊ በአመት ሁለቴ ጥር ላይ ሰርግ ካለ ዳር ላይ ላውንደሪ ሴቭ አድርገሽ ታሳስበን ትርሻ ሊሆን ታስገቢ ነው። እንደ ቀልድ አሁን ዝም ብለሽ እስቲ ምን ነው እየተባለ በየቦት ቀላል ቃል የልብስ ዋጋና የላውንደሪ ዋጋ ይቀራረባል። ምክንያቱም ውድ የሆነበት ምክንያት በአጠቃላይ እነዚህ በዘመናዊ መንገድ ንጽህናን መጠበቅ በጣም ማሽኖቹ ሲገቡ ትልቅ ታክስ አለባቸው ነው። አሁን እሱን የማውጣትና በተለይ ሲጋራን በተለይ ደግሞ አልኮልን የማስወደድ ስራ ነው። እንግዲህ ህጉ ተግባራዊ ከሆነ እንደ ፎርቹን ዘገባ ከሆነ አንድ ቢራ 60 ብር ሊገባ ይችላል። አዎ እና ያው ቶሎ ቀይሩ ወደ ጸጌጠላ በጊዜ ረስፒ አዘጋጅ ተባሪ ግሬድ ዋን ግሬድ ቱ ጠላ ማይነስደን በጠራሽ። ለማንኛውም እንግዲህ ይሄ ጋዜጦች ወሬ ንገራችሁ ብለን ነው። 6321 ላይ እስኪ ከተወራ ሀሳብ ስጡ እናንተም ከተወራ